ሰላም ሰላም ውድ የቻናሌ ቤተሰቦች የክታበሻ ፋሽን ነው መታደል ነኝ እንዴት ናችሁልኝ ሰላማችሁ በእያላችሁበት ብዝት ይበል ዛሬ እንግዲህ በአዲስ ርዕስ መጥቻለሁ እንቀጥል ወይስ አንቀጥል የሚለው ነገር ትንሽ እናንተ ሳያወዛግባችሁ ይቀራ ይመስለኝምና ስለሱ ትንሽ ማብራሪያ ሰጣችኋለሁ ከዛ በፊት ግን እጅግ አርጌ ማመሰግናችሁ ውድ ካስተመሮቼ ስራዎቼን እያዘዛችሁ እንዲሁም ኮሜንት ቦክስ ላይ ሐሳብና አስተያየት እየሰጣችሁ ያበረታታችሁ እዚህ ላደረሳችሁ በጣም አርጌ አመሰግናችኋለሁ እንዲሁም ለዚህ ቻናል አዲስ ለሆናችሁ ሰዎች ስለ ቻናሌና ስለ አሰራራችን ትንሽ የሆነ ማብራሪያ ልስጣችሁና ወደ ሐሳቤ ይገባለሁ እንግዲህ የክታበሻ ፋሽን እስከዛሬ የሚታወቁት የተለያዩ የሀገር ባህል ልብሶችን እንዲሁም ባህላዊ መጋረጃዎችን ባህላዊ የሆኑ የዳይኒንግ ቴብል ጨርቆችን እንዲሁም ባህላዊ የሆኑ የመኪና ልብሶችንና አልጋ ልብሶችን በማምረት ይታወቃል አሁን ደግሞ በአዳዲስ የሆኑ የፕሪንቲንግ ስራዎች ደግሞ እየመጣ ነው ስለዚህ እነዛን አዳዲስ የሆኑ የፕሪንት ስራዎች ደግሞ እናቀርብላችኋለን ቻናላችን እንግዲህ እስከዛሬ በዚህ ስራዎች ይታወቃል ብዙ አላንዛዛባችሁና ወደ ዛሬው ርዕሴ ስገባ ከዛ በፊት ግን ከመግባቴ በፊት ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ ላይክ እና ሼር በማድረግ ደግሞ ለሁሉም ሰው እንዲደርስ አድርጉልኝ ወደ ርዕሴ ልግባ እንቀጥል ወይስ አንቀጥል የሚለው ርዕስ እንግዲህ እስከዛሬ ቪዲዮዎቻችንን ስናቀርብ የነበረበት ኮንቴንት አለ ወይም ያቀራረብ ሁኔታ አለ ያንን ያቀራረብ ሁኔታ አሻሽለንና እናንተን በማይሰለች መልኩ ቪዲዮዎችን ለማቅረብ አስበናል ስለዚህ በዚህ አሰራር እንቀጥል ወይስ ደግሞ እስከዛሬ በነበረው አሰራር እንቀጥል የእናንተን ኮሜንትና ሐሳብ እፈልጋለሁ ቤተሰብ እንደመሆናችሁ መጠን የእናንተ ሐሳብ ለእኔ በጣም ብርታት ይሰጠኛልና ሐሳብ እንድትሰጡኝ ነው ቤተሰብ ያሉናችሁ አሁንም ሰብስክራይብ በማድረግ ቤተሰብ ሆኑ ላይክ እና ሼር በማድረግ ለሁሉ ሰው እንዲደርስ አድርጉልኝ አመሰግናለሁ ኮሜንታችሁን እጠብቃለሁ እንዲሁም ደግሞ ልብስ ለማዘዝ ለምትፈልጉ ሰዎች እዚህ ከስር በመታየት ስልክ ቁጥር በመደወል ልብስ ማዘዝ እንዲሁም ቴሌግራም ሆነ ዋትስአፕ እንዲሁም ኢሞ ላይ የተለያዩ ሶሻል ሚዲያዎች ላይ ልጠይቁን ትችላላችሁ እናንተን ለማስደሰት እኛ ሁሌም ቢሆን ዝግጁ ነን ሰላም ቆዩልኝ አመሰግናለሁ